ሰላም ነው ሁሉ ነገር መልካም አለን እንግዲህ በመስቀል ሰሞን ነው እንግዲህ እየቀረጽኩ ያለሁት ይሄንን ቪዲዮ ምናልባት አሁን የምትከታተሉ ካላችሁ እንኳን አደረሳችሁ መስቀል እንግዲህ ለመስቀል በዓል እንኳን አደረሳችሁ ዛሬ ለየት ያለ ቪዲዮ ነው የወጣሁት እዚህ ውጪ ነው ያለሁት ለማንኛውም እስቲ የመኪና ዋይፐር እንዴት ነው የምንቀይረው ነው አሁን የመኪና ዋይፐር ብዙ ሰው የመኪና ዋይፐር ለመቀየር ይቸግራል ግን ለእያንዳንዱ ነገር መውሰድ አያስፈልገንም እኛው ራሳችን መቀየር እንችላለንና እስቲ እንቀይር ዛሬ ሁለታችሁ በቤት ሆናችሁ የምትከታተሉ የመኪና ዋይፐር ወይም ደግሞ የዋይፐር ብሌዱን ይሄ ሞልዌያውን ማለት ነው እንዴት እንቀይራለን ነው በቀላሉ እንቀይራት ነች እቺን ከአውቶዞን ገዝቼ ነው አሁን የገዛሁት ምናልባት ይሄኛው ዝም ብዬ ቦታው ላይ በመልስ ነው የሚሻለኝ እዚህ ጋር እንዳለ ይሄኛው ነው የተገዛው ከዚህ ውስጥ እንግዲህ አውጥቼው ነው ምን ይላል ዱራላስት የሚባል ነው ዱራላስት የሚባል ነው ሁለት አይነት ብሌድ አለን እኛ የመኪና ዋይፐር ማለት ነው አንደኛው የድራይቨር ሳይድ ነው ወይም ሾፌሩ አካባቢ ያለው ረዘም ይላል ባይዘው ከሾፌሩ ጋር ያለው ይሄ ነው እና ይለያያል እንደ መኪናው ይሄ 28 ነው እና 16 ኢንች ነው በኢንች ነው እንግዲህ የአሜሪካን ሀገር ሲሆን ኢንች ነው የሚሆነው ሌላ ቦታ ሴንቲሜትር ሊሆን ይችላል ለማንኛውም እና ሁለት አይነት ብሌድ አለኝ እቀይረዋለሁ ምክንያቱም አሁን ክረምት ላይ ትንሽ ሊያስቸግር ይችላል ስለዚህ አዲስ ነው የምናስገባለት ማለት ነው ይሄ እንደምታዩት ነው ይሄ ፓሰንጀር ሳይድ ያለው ነው የሚታያችሁ ከሆነ እንግዲህ እርግጠኛ ነኝ ይታያችኋል ብዬ አስባለሁ ሶ የነበረውን ለመቀየር ዱራሴል ነው አሁን ዱራሴሉን ነው ማሳያችሁ ሌላ አይነት ደግሞ የተለያየ አቀያየር አለው ግን ሁሉም ይመሳሰላል ብዙ ያን ያህል የሚከብድ ነገር የለውም ይዛችሁ ዝም ብላችሁ ተበላሽቷል ብላችሁ መሄድ ላይ ይተበቅባችሁ ይችላል ስለዚህ እሱን ላሳያችሁ ሶ መጀመሪያ ይሄኛውን እዩት ከፍ አድርጉና ይሄን የታሸገውን እንግዲህ አሁንም እንቀይረው እኛ የተሳፋሪው የሚቀመጥበትን አካባቢ ያለውን ነው በዛ ሳይድ በዛ ሚረር ያለውን ነው የምንቀይረው እና ከዚህ ውስጥ አውጥቼዋለሁ ሲወጣ ይሄንን ነው የሚመስለው በቀላሉ እንቀይረዋለን ማለት ነው ስለዚህ እቺኛዋን ላንሳት እና አምጥቼ እዚህ እተካዋለሁ ማለት ነው ስለዚህ መጀመሪያ እንደዛ ከማድረግ በፊት ምንድነው ማድረገው እዚች ጋር ትንሽዬ ወደታች የምትጫናለች እዚች ጋር ትመለከቷት እዚች ጋር ያለች እቺኛዋ እዚች ስል አሁን እዚህ ኒሳን አልቲማን ነው እየቀየርክ ያለሁት የኒሳን አልቲማ እዚች ጋር አለች ቺንስ ወደታች ጫና አድርጋችሁ ማለት ነው ትይዟታላችሁ ጫና አድርጋችሁ እንደዚህ ትይዟትና አንድች ላርግና ላሳያችሁ ወደታች እዚች ጋር እንዲች አድርጌ እቺ ውስጥ ያለችውን እቺን ያት እቺና እዚች ጋር አለች ትንሽዬ ጫን የምትደረግ እሷን ጫን ታደርጉና ወደታች መሳብ ነው ከዛ ይወልቃል ማለት ነው ይሄኛው አያችኋል ይሄ ወለቀ የፓሰንጀር ሳይዱ ማለት ነው ፓሰንጀር ሳይዱ ወይም ደግሞ ተሳፋሪው የሚቀመጥበት ወለቀ አሁን እናስገባዋለን ያኛው አዲሱን እንደምታዩት እዚች ጋር ዱራላስት የሚባለው ይሄ ነው ስለዚህ እሱን እናስገባለን ማለት ነው እሱን ለማስገባት እንዲናስቀምጥና እዚች ጋር 90 ዲግሪ እንዲገባልን እናደርጋለን እዚህ ውስጥ ይገባል አይደለ ያያችሁት ነው ገባ አዟዙራችሁ እንዲችችን ወደታችሁ ረድ ታረጋላችሁ እቺ ነገር አያችሁት አይደል እዚህ ውስጥ መታ እንድትገባ ነው የምናደርጋት እና ገባ ያው ተመለከታችሁ ገባ ተመልከቱ እንግዲህ እቺ ነገር መሳብ ብቻ ነው ምንም ነገር አይፈልግም በቃ ገባ ማለት ነው አለቀ ይሄው አዲስ ብሌድ ተቀየረ በቃ ተቀየረ አዲስ ብሌድ እንደፈለገ ይሆናል ማለት ነው እዚህ ጋር ገባ ምንም አይሆንም በቃ ስራውን ይሰራል ማለት ነው ይሄ የፓሰንጀር ሳይዱ ነው የድራይቨር ሳይዱን ደግሞ እስቲ እንሂድ እስቲ የድራይቨር ሳይዱን ደግሞ እስቲ እንቀይር የድራይቨር ሳይዱንም ደግሞ ለመቀየር ወይም ደግሞ የሾፌሩም
በሾፌሩ በኩል ያለውን ዋይፐር ለመቀየር እንደተለመደው ቀና እናደርጋለን። እዚህ ጋር እንደምትመለከቱት ሊንቀጠቀጥ ይችላል። እንግዲህ ምንም ማድረግ አይቻልም። ዋናው መልእክቱ ስለሆነ ኤዲት ምናምን አላደርገውም እንዳለ ነው ፖስት ማድረግላችሁ። ሶ ይሄው እንደምትመለከቱት ይሄኛውንም እንዳልኳችሁ በኢንች ይለያያል። እዚህ ጋር እንደምትመለከቱት ይሄው ተመልከቱት። እዚህ ጋር 28 ኢንች ነው፣ ያኛው 16 ነው በድራይቨር ሳይድ ያለው። አንዳንዴ ደግሞ ማኑዋል አለው፣ እሱን መከተልም ይቻላል። እንዴት አድርጋችሁ ኢንስቶል እንደምታደርጉ ስቴፑን እዚህ ጋር ያሳያችኋል። እዚህ ጋር እንደዚህ አለላችሁ ማለት ነው። ሁሉ ነገር ተዘጋጅቶ ነው የሚመጣው። እናንተ የግድ መካኒክ ጋር መሄድ አይጠበቅባችሁም። ለዚህች ብላችሁ አትሄዱም ማለት ነው። እቺ በጣም ቀላሏ ነች። በጣም መካኒካል ቀላል ነገሮችን ቤቴ ነው የምሰራው እኔ። መኪና ማንኛውንም ነገር በተለይ ቀለል ያሉ ነገሮችን ቤቴ ገጥማለሁ ማለት ነው። ስለዚህ በድራይቨር በኩል ያለውን እንግዲህ የድራይቨር ሳይዱ ትንሽ ረዘም ይላል። አይታችሁ ከሆነ ይሄውላችሁ እዚህ ጋር ሰፊ ነው ረጅም ነውና እንደተለመደው እዚች ጋር እንግዲህ እየቀየርኩ ያለሁት አሁን የኒሳን አልቲማን ነው። ዱራላስት የሚባለውን ዋይፐር ነው እየቀየርኩ ያለሁት እና እዚች ጋር አለች የምትያዝ እሷን ይዘን እንስባለን ማለት ነው። ወደ ታች ሳብ ስናደርግ ራሱ ይለቃል። እሷን ቺኛዋን ማለት ነው እዚች ጋር ከስር አለችላችሁ። እዚች ጋር እሷን ሳብ ወደ ውስጥ ገፋ ታድርጉና ወደ ታች መሳብ ብቻ ነው። ይሄኛው በቀላሉ ነው የሚያልቀው። ጉልበት አይፈልግም ራሱ። ያው ወለቀ። አሁን ይሄ ብሌድ አሁን ተበልቷል በጣም ማለት አመት ከምናምን አመት ነው የተጠቀምኩበት። ብዙ ጊዜ በየአመቱ ነው የምቀይረው። ምክንያቱም በረዶ አለ፣ ብርድ አለ፣ ሁሉ ነገር ስላለ ይበላሻል። እና ይሄኛውን አመጣለሁ ድራይቨር ሳይድ እንደተለመደው አያችሁት አይደለ? እዚህ ጋር ስታስገቡ እዚህ ጋር ማስገብ ያለቻችሁ እቺ ሄዳ እዛ እንድትገጥም ማድረግ ነው። አያችሁ አይደል? ቀጥታ 90 ዲግሪ እንዲዞርላችሁ እንዲታረጉና ወይም ደግሞ እንዲች ከፈት ታረጉና እቺ ትመጣለች። አንዳንዴ ነው አሁን ካሜራውንም ይዤ እየተንተን እያልኩ ስለሆነ ነው እዚህ ጋር በነገራችን ላይ የማይመቸኝ ምንም ማድረግ ስለማልችል ነው። ለማንኛውም ትንሽ ትግስት ካላችሁ እንዲገባ ታደርጉታላችሁ። መጀመሪያ ይገባል፣ ሾለከ። ከዛ አያችኋል እንዴት እንደገጠመ። መጀመሪያ እንደነበረው ገጠመ ማለት ነው። እዚህ ጋር ታያችኋል። ምንም አይፈልግም፣ መሳብ ብቻ ነው። እቺን ገፋ ታደርጉና ሳብ ታደርጉታላችሁ። እዚህ ጋር በቃ ያዘ። ይሄው አዲስ ዋይፐር ብሌዱ አዲስ የሆነ ማለት ነው። በጣም ጽድት አድርጎ የሚያጸዳ አባባሌን ሰማችሁ አይደል? ጽድት አድርጎ የሚያጸዳ ነው። ለማንኛውም በቀላሉ ይሄው የድራይቨር ሳይዱም ተቀየረ ማለት ነው። የስ አሁን ገብታችሁ ቼክ ማድረግ ትችላላችሁ። አሮጌውን ይኸውላችሁ ሰነጠቀ ምናምን የተበላ ነው፣ ቀየርኩት ማለት ነው። ስለዚህ እንድች እያደረጋችሁ በየቤታችሁ ቀለል ያለውን ነገር እናንተው መስራት ትችላላችሁ። እዚህ ጋር እንደምትመለከቱት 28 ኢንች እና 16 ኢንች ነው። 16 ኢንቹ ይሄንን ይመስላል። በኢንች ነው እንግዲህ አሜሪካን ሀገር በኢንች ነው። በሌላ ቦታ በሴንቲሜትር ሊሆን ይችላል፣ ሌላ ቦታ ማለት ነው። ስለዚህ እንደዚህ ታደርጉና በቀላሉ ኢንጆይ ታደርጋላችሁ። በተረፈ የኔን ፊት እንዲህ ይመስላል። በሰላም እንግዲህ ዋሉ፣ ሰላም ዋሉ። አንዳንድ ቀለል ያሉ ነገሮችን ቤታችሁ እንደዚህ ማድረግ ትችላላችሁ። ከዛ በተረፈ ግን ወንዴ ይርጋ፣ ይመቻችሁ በየቦታው። ሰላማችሁ ይሁንልን፣ ሰላም ፍቅር ይሁንልን በየቦታው። ስለዚህ ይችን ለማለት ፈልጌ ነው ዛሬ። መልካም ውሎ። ባባይ ቻው።